سلام دينا تشو موسيقيا نسيفو نيني زاري لموسيقى سرا ويندمو ميوزيك كومبوزيشن لما كنوابر من عينت كمبيوتر عندما اسفلغان يتوسنا انفورميشن لمستاتنا لمايت نو هين فيديو يسراوت انغدي اندمناقو ميوزيك كومبوزيشن لمسرات استوديو وستم بغلاچنم ميوزيك يما كنوابر سرا لمسرات كمبيوتر يقد يمياسفلغان واننيا نغر نونا لذي هي واننيا نغر كونه كمبيوتراتشن من عينت مول اندالبت يقديتا مقمت عالبن لمغزاتم كاسبن من عينت كمبيوتر مغزات اندالبن يتوسنه انفورميشن لينوراني يقبال لذي هينن نغر زاري نايلن بتجماري دغمو يياندندون يا كمبيوتروچ لاي متايت عالباتشون كومبوننتوچ كمابرات بالفه فريكوينتلي يمتيكو تيكيوچ حالو لمثالي اندن سوچ اني يالوني كمبيوتروچ يملمو يالين كمبيوتر يدرو كمبيوتر نونا يدرو كمبيوتروچن لميوزيك يماقنوا بارس መጣቀም ይችላልው ወይ የሚባሉ ፍሪኩዌንትሊ ሚቴክቴክዎች አሉ። በተጨማሪ ደግሞ ይሄኛው ዳው ወይ ደግሞ ዲጂታል አውዲዮ ወርክስቴሽን የሙዚክ ሶፍትዌር የኔ ኮምፒውተር ላይ ይሆናል ወይ የትኛው የሙዚክ ሶፍትዌር ለየትኛው ኮምፒውተር ይሆናል የሚባሉ ፍሪኩዌንትሊ ሚቴክቴክዎች አሉ። ከጀነሬሽን አንፃር አሁን ላይ ኮምፒውተሮች 8ኛ 7ኛ 9 10 12ኛ የተባሉ በጀነሬሽን የተካፈሉ ኮምፒውተሮች የሲፒዩዎች በዛ መንገድ ይወጣሉና የትኛው ጀነሬሽን ለሙዚክ ፕሮዳክሽን ስራ አሪፍ ነው የሚባሉ ፍሪኩዌንትሊ ሚቴክቴክዎች አሉ። እነዚህን በዚህ ቪዲዮ መልሳለሁ። መጀመሪያ ኮምፖነንቶች እና ያለው ከዛም በኋላ ሌሎች ማየት ያለብን ነገር እና ያለ ማለት ነው። የመጀመሪያው የምናየው ላፕቶፕ ወይስ ዲስክቶፕ የሚለውን ኦፕሽን ነው። እንግዲህ ሁለቱም ሴም ቲንግ ተመሳሳይ ናቸው፣ ኮምፒውተር ናቸው። ያው ላፕቶፕ ከዲስክቶፕ የሚሻልበት መንገድ ፖርታብል የሙሁኑ ጉዳይ ነው። ስለዚህ አት ኤኒ ታይም ኮምፒውተሩን አስተን ለራሳችንም ለግላችን መጠቀም እንችላለን። ለማንቀሳቀስ ይመቻል። ያው ዲስክቶፕ ደግሞ ተቀማጭ ነገር ነውና ላፕቶፖች ከእንደዚህ አይነት አንፃር አድቫንቴጅ አላቸው። ከዛ በተጨማሪ ግን ሴም ቲንግ ነው ማለት ለዩኒቲ ላቸውም ሁለቱም ኮምፒውተር ናቸው። ግን ደግሞ ላፕቶፖች ላይ ያለው ዳውንሳይድ ምንድነው? በትንሽዬ ማዘርቦርድ ላይ ሁሉንም ነገሮች ኢንተግሬትድ አርጎ የተሰራ ነውና ለሂት የመቃለጥ ትልቅ አድቫንቴጅ አለው ከዲስክቶፕ በላይ። ለዚህ ሂት ደግሞ ኤሌክትሮኒክሶች ላይ ትልቅ ችግር ይፈጥራል። ኮምፖነንቶች በስተክል እንዳይሰሩ ምናልባት ላፕቶፑ ትልቅ የሆነ የፕሮሰሰር ስፒድ ወይንም ደግሞ ኤሎች ስፒዶች ሊኖሩት ይችላሉ። ለዚህ ለሂት ከተጋለጠ ስፒዱ ይቀንስብናል ወይንም ደግሞ በስተክክል ፋንክሽን ላይደርግ ይችላል ኮምፒውተሩ። ለዛ ላፕቶፖች ለሂት የመጋለጥ እድላቸው ከፍተኛ ነው። በርግጥ ያንን ነገር በኩሊንግ ፓድ ወይንም ደግሞ ፋን ከታች አድርገን ልናቀዘቅዘው ወይንም ደግሞ ሚሞቀውን ነገር እንዳይሞቅ ማድረግ እንችላለን። ለዚህ ላፕቶፖች በዚህ መንገድ ዳውንሳይድ አላቸው። ዲስክቶፖች ደግሞ ለእንደዚህ አይነት ነገር የተጋለጡ አይደሉም። ምክንያቱም ቦርዱ ማዘርቦርዱ ቦክሱ ሰፊ ነገር ስለሆነ አየር እንደፈለገ መንቀሳቀስ ስለሚችል ብዙ ጊዜ ለሂት የመጋለጥ እድል የላቸውም። ለዚህ አሁን በጣም ማስተዋል ያለብን ነገር ስናወዳደር ላፕቶፕና ዲስክቶፕ ስናወዳደር ተመሳሳይ ጀነሬሽኖችን ተመሳሳይ ሲፒዩ ስፒዶችን ነው ማወዳደር ያለብን። ለምሳሌ 10ኛ ጀነሬሽን ላይ ያሉ ተመሳሳይ እንትን ምንድነው ስፔሲፊኬሽን ያላቸው ዲስክቶፕና ላፕቶፕ ቢኖሩ ተመሳሳይ ማለት ነው። ሁለቱም ላፕቶፕም ዲስክቶፕም 10ኛ ጀነሬሽን ላይ ያለ ከሆነ እኔ ልመርጥ የምችለው ዲስክቶፑን ነው ተመሳሳይ ላይ ስለሆነ ማለት ነው። ግን ላፕቶፑ 10ኛ ጀነሬሽን ላይ ሆኖ ዲስክቶፑ ደግሞ 8ኛ ጀነሬሽን ላይ ደግሞ ወደታች ካለ ለመርጥ የምችለው ላፕቶፑ ነው። ለዛ ዲስክቶፕ ወይስ ላፕቶፕ ከማለት ባለፈ ያ አሁን የነገርኳችሁ ከሙቀት አንፃር እንደዛ ነገሮች ተጨማሪ ደግሞ ላፕቶፖች ላይ የምናገኛቸው የፖርታቢሊቲ አድቫንቴጅ አለ። ያንን ነገር ከግምት ማስገባት መቻል አለብን። አንዳንድ ፕሮዳክሽኖች ኮምፒውተሩን ይዘን መንቀሳቀስ ያለብን አይነት ፕሮዳክሽኖች አሉ። እንደዚህ አይነት ፕሮዳክሽኖች ላይ ላፕቶፕ የተመረጠ ይሆናል። በርግጥ ዲስክቶፕንም ይዘን ቢሄድ እንችላለን፣ ግን ከፖርታቢሊቲ አንፃር ትንሽ ያስቸግራል። ከፓወርም አንፃር ትንሽ ያስቸግራል። ምክንያቱም ላፕቶፕ ላይ ባለው ባትሪ አማካኝነት ምንም አይነት የፓወር ሶርስ ሳይስፈልገን መጠቀም እንችላለን። ግን በደንብ ማስተዋል ያለብን ሁለቱም ስንመርጥ ተመሳሳይ ጀነሬሽን ላይ ያሉ ተመሳሳይ ስፔሲፊኬሽን ያላቸው ከሆነ እኔ ሪኮመንድ የማደርገው ዲስክቶፕ ነው። ግን ደግሞ እንደነገርኳችሁ ዲስክቶፑ ዝቅተኛ ጀነሬሽን ላይ ሆኖ ላፕቶፑ ደግሞ ከፍተኛ ጀነሬሽን ላይ ሆነ ላፕቶፑን መምረጥ አለብን ማለት ነው። በአሁን ሰዓት ላይ ያው ኢትዮጵያ ላይ ያለው ማርኬት ተለቅ ተለቅ ያሉ የዲስክቶፕ ኮምፒውተሮችን ከማግኘት ይልቅ
تلك على أكمل على تون لابتوب وش مغنيت دلو كفتني أنا لما سالي أسرنيا جينيريشنن ديسكتوب كمغنيت أسرنيا جينيريشنن يعلون لابتوب مغنيت بتعم تجيك على لما كاتم كلارسل هونو وده ماركت ولا مقبات بتعم يكلا لنا ببزاتي قبل لابتوب وش لذا أسرنيا جينيريشن ديسكتوب كمغنيت أسرنيا جينيريشن على تون لابتوب وش مغنيت يتشعل أمراج على قصوم لمغنيتهم هي يتشعل ماركت ولا بس فيو يقبلوا لابتوب وش لذا تبي على ياو تنشي أستغرال ديسكتوب وش مغنيت ترو ديسكتوب وش مغنيت برجت يغني على لوجن expensive ناتشوا لذي كدمي نقدر قاتون لابتوب لاين ديسكتوب لاين advantage and disadvantage نسون يستوالن كاوتشن ممرت على بن عندنا وهي نو مالتنا PC ways Mac يملتي أكينو انغدي بميغرام هنيتا ሁለቱም ላይ ሙዚቃ ሳውንዱ ተመሳሳይ ነው የሳውንድ ልዩነት የለም ዲ አንድ ፒያኖ በከፍት ፒሲ ላይ ያንኑ ፕለጊን ደግሞ ወስጄ ማክላጭኝ በጫወት ሳውንዱ ተመሳሳይ ነው ምንም አይነት ልዩነት የለውም ፒሲ ስለሆነና ማክስለ ምንም ልዩነት የለውም ከዚህ በኋላ ቀጣይ ቪዲዮ ፒሲ ዌይስ ማክ የሚል ቪዲዮ እሰራለሁ ከዚህኛው ቪዲዮ ሌላ ማለት ነው ምክንያቱም ፒሲ ዌይስ ማክ ሲባል በጣም ብዙ መወራት ያለበት ነገር ስላለ ቀጣይ ቪዲዮ እሰራለሁ እሱኛው ቪዲዮ እንዲደርሳችሁ ሰብስክራይብ አድርጉ ኖቲፊኬሽን በተጫኑ ቀጣይ ላይ እሰራለሁ ግን ከሳውንድ አንፃር ሁለቱም ላይ ምንም አይነት ልዩነት የለም ፒሲ ላይም የሆነ ፒያኖ አሁን ለምሳሌ ኢዜድ ኪ ከፈቼ ፒያኖ በጫወት እና ደግሞ ማክ ላይም ደግሞ ኢዜድ ኪን ጭኝ እዛ ላይም ኢዜድ ኪን ፒያኖ በጫወት ምንም አይነት የሳውንድ ልዩነት የለም ከዚህ ባለፈ ደግሞ ከሳውንድ ውጪ ያሉ ደግሞ ሌሎች ልዩነቶች አሉ እነሱን ሌላ ቪዲዮ ስላለ ምክንያቱም ትልቅ ኮንተንት ብዙ ነገር መወራት የሚችልበት ነገር ስለሆነ ለሱ አንድ ራሱን የቻለ ቪዲዮ ስላለው ሰብስክራይብ አድርጉ ኖቲፊኬሽን በተጫኑ ቪዲዮ ስለቅ ይደርሳችሁ ሁለቱን ነገሮች ካየን አሁን ደግሞ ዲቴል እንገባ ነው ወደ ዋንኞቹ ነገሮች ማለት ነው እንግዲህ የትኛው ነው በጣም ኢምፖርታንት ወሳኝ ነገር የትኛው ነው ፕሮሰሰር ነው ሃርድ ዲስክ ነው ወይስ ሜሞሪ ነው እነዚህ በጣም እጅግ ወሳኝ የሆኑ ነገሮች ናቸው በዚህ ቪዲዮ ላይም በጥልቀት ሊዳሰሱ የሚገቡ ነገሮች እነዚህ ነገሮች ናቸው ድሮ ላይ እንግዲህ በጣም ኢምፖርታንት የሆኑ ነገሮች CPU ወይም ደግሞ ፕሮሰሰር እና ሜሞሪ ወይም ደግሞ RAM ሜሞሪ ስላችሁ RAM ማለት ነው እነሱ ነበሩ አሁን ላይ ደግሞ በጣም እጅግ በጣም ወሳኝ የሆነ ነገር CPU ወይም ደግሞ ፕሮሰሰር እና SSD ነው በርግጥ እነሱል ሜሞሪ ወይም ደግሞ RAM ወሳኝ ነገር አይደለም ማለት ሳይሆን በጣም ወሳኝ ነገር በዚህ በደም ማየት ያለብን ነገር CPU አችንንና የሃርድ ዲስክ ኦፕሽን በደም ማየት መቻል አለብን ሜሞሪ እጅግ በደም ማየት መቻል አለብን ግን በዋንነት ሊቀየሩ የማይችሉ ነገሮች አሉ ኮምፒውተሮች ላይ ከነዛ ውስጥም ያው CPU ነው CPU እጅግ በጣም ወሳኝ ነው መንቀየር አንችልም ያው ኢንተግሬትድ ነው ላፕቶፕም ላይ በርግጥ ዲስክቶፖች ላይ CPUዎችን የመቀየር ኦፕሽን አለ ከዲስክቶፕ አንፃር ያው ከቀደሙ ላይ ተጨማሪ ሳወራ CPUን የመቀየር ወይም ደግሞ ፕሮሰሰሩን የመቀየር አድቫንቴጅ አለን ከላፕቶፕ በተሻለ ላፕቶፖች ላይ ኢንተግሬትድ ናቸው አንዳንድ ላፕቶፖች መቀየር የሚችላቸው ላፕቶፖች አሉ CPUአቸውን ላይቸው ላይ ያልተበየዱ ወይም ደግሞ ኢንተግሬትድ ያልሆኑ አሉ ዲስክቶፖች ላይ ደግሞ ፕሮሰሰሮችን መቀየር እንችላለን ይሄንን የቀድሙ ያወራሁት ላይ እንደ አንድ አድቫንቴጅ ያዙልኝ የዲስክቶፕ አማራጭ ለመውሰድ ማለት ነው ለዚህ አሁን በጣም በዲቴል ፕሮሰሰርን ሜሞሪን ወይም ደግሞ RAMን በተጨማሪ ደግሞ SSDን ወይም ደግሞ ሃርድ ዲስክን እነዚህን ሶስት ኮንተንቶችን በደንብ እናያለን ፋይናሊ ደግሞ ስለ ግራፊክስ ካርድ ለሙዚክ ፕሮዳክሽን ያስፈልጋል ወይ የሚለውንም ነገር እናያለን ማለት ነው ኮምፒውተር ላይ እጅግ በጣም ወሳኝ የሆነ ሊቀየር የማይችል እቃ ነው የምናየው ለዛ ሊቀየር የማይችልን እቃ በደንብ በጥንቃቄ ነው መጠቀም ያለብን በርግጥ አንዳንድ ኮምፒውተሮች ላይ ዲስክቶፖች ላይና አንዳንድ ላፕቶፕ ወርክስቴሽን ላፕቶፖች ላይ እነዛ ነገሮች ይቀየራሉ ይሄም CPU ወይም ደግሞ ፕሮሰሰር ይባላል በተለምዶ ኮምፒውተር ላይ የኮምፒውተር ብሬን ወይም ደግሞ ሴንትራል ዩኒት ነው ይሄ እጅግ በጣም ወሳኝ ነገር ነው ትኩረት ማድረግ መቻል ያለብን ምክንያቱም ብዙ ኮምፒውተሮች ላይ ኢንተግሬትድ ሆኖ ነው የሚመጣው ላይቸው ላይ ተጣብቆ ወይም ደግሞ ተበይዶ ነው የሚመጣውና ያን ነገር መቀየር አንችልም RAM ሃርድ ዲስክ ምናምን መቀየር እንችላለን ግን
سي بي يو مغير انجلم عند عند كمبيوتروش لاي مغير انجلم بتوبشنوچ አሉ ብዙ كمبيوتروش لاي ግን አንቀይርም ብዙ ዲስክቶፖች ላይ እንቀይራለን ግን ላፕቶፖች ላይ የመቀየሩ ነገር በጣም እጅግ አስቸጋሪ ነው ብዙ ላፕቶፖች ላይ ተጣብቆ ወይ ደግሞ ኢንተግሬትድ ሆኖ ስለይመጣ መቀየር ያስቸግራል ለዛ ከ CPU አንጻር ከcore i5 በላይ ያሉ CPUዎችን بنመረጥ የተሻለ የሚሆነው core i5 core i7 አሁን ደግሞ core i9 መጥቷል ስለዚህ እነዚህ CPUዎች بنመረጥ የተሻለ የሚሆነው በስተማይ ደግሞ የquad core option ያላቸውን CPUዎች بنመረጥ የተሻለ የሚሆነው እነዛ dual coreዎች አይሆኑም ሳይሆን ግን quad core የተሻለ ፐርፎርማንስ አላቸው quad core ምንድነው ጥቅሙ ኮምፒውተራችን simultaneously በጣም ብዙ ስራዎችን በተመሳሳይ ሰዓት በአንድ ሰዓት ወይ ደግሞ በተመሳሳይ ሰዓት ብዙ ስራዎችን ብዙ ፋንክሽኖችን ብዙ ነገሮችን ከፍተን መስራት እንድንችል ያስችላል ብዙ ነገር ሙዚቃን ከፍተን ሌሎችን ነገሮችን ከፍተን ሙዚቃ እንድንሰራ እነዚህ የquad core ኦፕሽንና ከዛ በላይ አሉ quad core ከዛ በላይ hexa core octa core ሌሎችም አሉ ለዛ እንደነዚህ አይነት ፕሮሰሰሮችን በእናይ የተሻለ ነው የሚሆነው እንደዚህ CPU እጅግ በጣም ወሳኝነት አለው እንደዚህ ከጀነሬሽን አንጻር ደግሞ አሁን ላይ በብዛት ኮምፒውተሮች በጀነሬሽን የተካፈሉ ነው የመጡ ያሉት 7 8 9 10 13 አማቲን 13 ላይ ደርሷል መሰለኝ ለዛ በተሰላቀም የቀርብ ጀነሬሽን ያላቸውን ኮምፒውተሮች بنመረጥ የተሻለ የሚሆነው ከማክ አንጻር አሁን አፕል ኮምፒውተሮች የመረጡ ያሉት እየሰሩ ያሉበት መንገድ ድሮ ከኢንቴል ጋር አብሮ ይሰሩ ነበር አሁን ላይ ግን የራሳቸውን ቺፕ ማይክሮቺፕ ወይ ደግሞ ፕሮሰሰር ማኑፋክቸር አድርጓል እነዚህ M1 M2 የሚባሉ ቺፖችን ሰርቷል በጣም ቆንጆ አሪፍ ፐርፎርማንስ ያላቸው ፕሮሰሰሮች ናቸው ለዛ እነዚህ ነገሮች በደንብ ያመታለብን የማክ ወይስ ፒሲ የሚል ቪዲዮ ቀጣይ ስላለው ይሄ ቪዲዮ ሲለቀቅ እንዲደርሳችሁ ሰብስክራይብ አድርጉ ኖቲፊኬሽን ቤል ተጫኑ ቀጣይ ለቀቃለው ስምካቱም ማክ ወይስ ፒሲ ሲባል በጣም ብዙ ኮንተንት በጣም ብዙ ነገር መናገርና መወራት ያለበት ነገር ስለሆነ እሱ ራሱን ችሎ አንድ ቪዲዮ ቢሆን ይሻላል ብዬ ነው እሱ ቪዲዮ ሲለቅ እንዲደርሳችሁ ሰብስክራይብ አድርጉ ኖቲፊኬሽን ቤል ተጫኑ ይሄኛው ነው ያለው ሌላው ደግሞ ከሲፒዩ አንጻር እንግዲህ AMD የሚባል ፕሮሰሰር አለው ፕሮሰሰር አለ እሱ ቆንጆ ፕሮሰሰር ነው አሪፍ ፕሮሰሰር ነው ግን በብዛት እንግዲህ እርግጥ የሆነ ነገር ባይኖርም ግን እዚህ AMD ፕሮሰሰሮች ላይ የኮምፓቲቢሊቲ ኢሹ እንዳለ ብዙ ጽሁፎችንና ብዙ ቪዲዮዎችን አይቻለሁ በርግጥ እንዲህ በጣም የወጣ ነገር ሳይሆን አንዳንድ ሚዲ ኮንትሮለሮች አንዳንድ የፕለጊኖች እንደማይሰሩ የተወሰኑ ጽሁፎችን አይቻለሁ አንዳንድ የተወሰኑ ነው ያዩት ለዚህ AMD ቆንጆ ፕሮሰሰር ነው ያንን መጠቀም እንችላለን ያው ያልኳችሁ ነገር እንዲህ እርግጥ የሆነ ነገር ሳይሆን በብዛት ስለሰማሁኝ እንደዚህ AMD ብዬ ሰርች ሳደርግ እንደዚህ አይነት ነገሮች ኮሜንት ላይ ብዙ ነገሮች ስለነበርኩኝ በተወሰነ መንገድ የኮምፓቲቢሊቲ ኢሹ እንዳለበት አይቻለሁ በተጨማሪ ደግሞ AMD ላይ የማናገኘው ኦፕሽን ምንድነው የተንደር ቦልት ኦፕሽን አናገኝም ተንደር ቦልት ማለት ፋይልን ትራንስፈር መደራረግ የምንችልበት ኦፕሽን ከኮምፒውተር ጋራ ትላልቅ ሳይዝ ያላቸውን ትላልቅ ጂቢዎችን በጣም በብዙ ጂቢ የሚቆጠሩ ፋይሎችን ወይም ደግሞ መረጃዎችን ከኮምፒውተር ጋራ ትራንስፈር የምንደራረግበት ኦፕሽን ነው ምክንያቱም ይሄ ተንደርቦልት የሚባለው ቴክኖሎጂ የኢንቴል ቴክኖሎጂ ስለሆነ ተንደር እንትን ላይ AMD ላይ አልተካተተም ያ ነገር ላይ ትንሽ እንቸገራለን በርግጥ እነዚህ ተንደርቦልት ኦፕሽኖችን ሁሉም ኮምፒውተሮች ላይ እናገኛለን ማለት አይደለም አብዛኛዎቹ የማክ ኮምፒውተሮች ላይ የነዚህ ኦፕሽኖች ተካተዋል PCዎችን ላይ ተካተዋል ግን እነዚህ ሃይ ኤንድ የሆኑ PCዎች ወይ ደግሞ ኮምፒውተሮች ላይ ያ ነገር ተካተዋል ለዛ ከAMD አንጻር እንደነዚህ አይነት ድሮባኮች ወይ ደግሞ ዲስአድቫንቴጆች አሉ ስለዚህ በቀጣይ ቪዲዮ ላይ እነዚህ ማክ ወይስ PC ሚሉ ላይ ስለ ተንደርቦልትም በደንብ ስለማወራዛ ላይ ያን ቪዲዮ እንዲደርሳችሁ ሰብስክራይብ አድርጉ ኖቲፊኬሽን ቤል ተጫኑ ሚሞሪ ወይም ደግሞ RAM ራንደም አክሰስ ሚሞሪ እጅግ በጣም ወሳኝ ነገር ነው ለሙዚክ ፕሮዳክሽን በብዛት ደግሞ በጣም የሚጠቅመን ለምንድነው የምንጠቀማቸው ፕለጊኖች ወይም ደግሞ ሙዚቃ ስንሰራ የምንጠቀማቸው ፕለጊኖች ሳምፕል ቤዝድ ሲሆኑ ለምሳሌ የኮንታክት ላይ ያሉ ላይብረሪዎች እንደ ትሪሊየን አይነት ቤዝ ኪስኬፕ ኦምኒስፒር ሌሎችም ሳምፕል ቤዝድ የሆኑ ፕለጊኖች አሉ እነዛ ፕለጊኖች በርግጥ ሲፒዩ ይፈልጋሉ ግን ከሲፒዩ በላይ በጣም ይፈልጉት ራምን ነው ምክንያቱም ሳምፕል ቤዝድ ስለሆኑ ራም በደንብ ይፈልጋሉ ለዚህ ለሙዚክ ፕሮዳክሽን ራማችን 8 ጂቢ
እና ከዛ በላይ ቢሆን ሪኮመንድ ይደረጋል አራጅቢም ካለ መጠቀም እንሻለን ምክንያቱም እኔ ባራጅቢ ሜሞሪ ወይም ደግሞ ራም ሙዚቃ ሰርቻለሁ በርግጥ ምን ያዝበት ነገር አለ አብሶ ደግሞ እነዚህ ሳምፕል ቤዝድ የሆኑ ፕለጊኖችን ወይም ላይብረሪ ኢንስትሩመንቶችን ስንጠቀም ከተወሰነ ነገር ከተወሰነ ሳምፕል በላይ መጠቀም አንችልም እንያዛለን ግን መጠቀም እንሻለን ራማችን ደግሞ ከፍ ከፍ ባደረገን ቁጥር ብዙ ሳምፕል ቤዝድ ያላቸውን ኢንስትሩመንቶች ብዙ ቻናል አውዲዮዎችን ማስገባት እንቻለን ሜሞሪ ስለሆነ ሲኖረን ለዚህ ራም በብዛት ከሳምፕል ቤዝድ ኢንስትሩመንቶች ጋር የተገናኘ ነው ሲፒዩ ደግሞ ሲንቲሳይዘሮችን ሪቨርቮችን እንደዚህ እንደዚህ አይነት ነገሮችን ከሆነ እሱ ከሲፒዩ ጋር በተያያዘ ነው ሪቨርቭ ሲንቲሳይዘር ዲሌ ብዙ የሚክሲንግ ለምንሰራቸው ፕለጊኖች ናምን እሱ በብዛት ከሲፒዩ ጋር ነው የሚያዙት ግን እነዚህ ኢንስትሩመንቶች አውዲዮዎችን ብዙ አውዲዮዎችን ወደ የሙዚክ ሶፍትዌር ውስጥ ለማስገባት እነዛ ነገሮች ሂደው ራም ላይ ወይንም ደግሞ ራንደም አክሰስ ሞይ ላይ ነው ስቶር ሆኖ ነው ከዛ የምንሰማቸው ለዚህ ራማችንን 8 ጂቢ እና ከዛ በላይ ቢሆን ሪኮመንድ ይደረጋል ሌላኛው እጅግ በጣም ወሳኝ ነገር የሃርድ ዲስክ ኦፕሽን ነው ሃርድ ዲስክ ማለት ያው ፋይላችንን ስቶር የምናደርግበት ፕሮግራም የምንጭንበት እሱ ሃርድ ዲስክ ነው ሁለት አይነት ሃርድ ዲስኮች አሉ አንደኛው በብዛት የምናያቸው ከኮምፒውተራችን ጋር አብሮ የሚመጣው ሃርድ ዲስክ HDD የሚባል ወይም ደግሞ ውስጡ CD አይነት ያለው ሃርድ ዲስክ ነው ሁለተኛው ደግሞ SSD ሃርድ ዲስኮች ናቸው እንግዲህ የሃርድ ዲስክ ኦፕሽን ላይ ኮምፒውተራችን ላይ በርግጥ ሃርድ ዲስካችን SSD ሲሆን ሙዚቃችን በጣም ፈጣን ይሆናል ሳይሆን ከሲፒዩ ጋራ ፋይልን ሪድ እና ራይት ለማድረግ በጣም ፈጣን ቦነ ሪስፖንሲቭ ቦነ መንገድ ኮምፒውተራችን ፕሮሰስ ያደርጋል አይቸገርም ሪድ እና ራይት ለማድረግ ኮምፒውተራችን ለመክፈት አይቸገርም አንዳንድ የኮምፒውተር ስንከፍት ይቆያል እንደዚህ አይነት ነገሮችን ይቀርፋል በተጨማሪ ደግሞ SSD እንደሚታወቀው ከኖርማል እነዚህ HDD የሚባሉ ወይ ደግሞ ውስጣቸው CD አይነት ያላቸው የድሮ ሃርድ ዲስኮች 10 እጥፍ የተሻለ ነው ፍጥነቱ ማለት ነው ስለዚህ 10 እጥፍ በጣም ትልቅ ነው እንትናችንም ምንሰራበትን ኢንቫይሮንመንት ወይም ደግሞ ኮምፒውተራችን እጅግ ፈጣን እንዲሆን ያደርጋል ማለት ነው ስለዚህ ከሃርድ ዲስክ አንፃር SSD-ን ብናገኝ ኮምፒውተራችን ላይ ብንጠቀም እጅግ የተሻለ ነው የሚሆነው ኖርማሊ HDD መጠቀም የለብንም ሳይሆን እኔ በድሮ ስሰራ ኮምፒውተር ላይ የነበረው ኖርማል ሃርድ ዲስኩ ነበረ ከዛም በኋላ ቀይሬዋለሁ እዚህ ኖርማል ሃርድ ዲስክ ውስጥ HDD የሚባለው ሃርድ ዲስክ ያላችሁ ኮምፒውተር ካላችሁ መቀየር ትችላላችሁ እነዛን SSD ሃርድ ዲስኮች በርግጥ ትንሽዬ ወደድ ይላሉ በርግጥ ወደድ ይላሉ በጣም ማግኘትም ትንሽዬ ያስቸግራል ለዚህ በጣም ትላልቅ ጂቢ ያላቸው ውድ ነው የሚሆኑት ለዛ ለኖርማል ለንቱ ለምንድነው ፕሮግራሙ ለተጫነበት እሱ SSD ተጠቅማችሁ ፋይላችሁን ሴቭ ምናምን ለማድረግ ደግሞ የHDD ኦፕሽን መጠቀም ትችላላችሁ ይሄን ማድረግ የምትችሉት ኮምፒውተራችሁ አብዛኛው ኮምፒውተሮች ኖርማል የሳታ ሃርድ ዲስክን ይቀበላሉ ተጨማሪ ደግሞ M.2 ወይ ደግሞ እነዚህ SSD የሚባሉት እነሱን መቀበል የሚችል እዛው ቦርድ ላይ አለ ያንን አይታችሁ እንደዚህ አይነት ኦፕሽን ካለ ሁለቱ መጠቀም ትችላላችሁ ዋና ፕሮግራሙን SSD ላይ ትጭናላችሁ ግን ደግሞ ፋይላችሁን እነዚህ ላይብረሪዎች ምናምን ነገር ሴቭ ለማድረግ ደግሞ ኖርማል ሃርድ ዲስክ ወይ ደግሞ HDD የሚባለው ላይ ታደርጋላችሁ በዚህ መንገድ ካደረጋችሁ ኮምፒውተራችሁ እጅግ ፈጣን ይሆናል ከቻላችሁ ደግሞ የSSD ኦፕሽን ሙሉ በሙሉ ተጠቀሙ እጅግ በጣም የተሻለ ነው የሚሆነው ምክንያቱም ሪስክ ይቀንስላችኋል እነዚህ HDD የሚባሉ ሃርድ ዲስኮች የመበላሸት እድላቸው በጣም ከፍተኛ ነው እንግዲህ ሙዚቀኛ ከሆናችሁ ፋይላችሁ ከጠፋ ወይም ደግሞ ለሰው መስሮት ሙዚቃችሁ ከጠፋ በጣም ከባድ ነው ያስቸግራል እኔ በአንድ ወቅት ተብራሽቶ ቢነበር ሃርድ ዲስክ በጣም ብዙ ፋይል ጠፍቶ ቢነበረ እንዳጋጣሚ ሆኖ ባካፕ ስለያዝኩኝ ብዙ አልተቸገርኩኝም ለዛ እነዚህ የድሮ ሃርድ ዲስኮች ዲዲዎች የመበላሸት እድላቸው እጅግ በጣም ከፍተኛ ነው በእንቅስቃሴ ውስጥ ምናምን ነገር ይበላሻሉ ለዚህ SSD ኦፕሽን ብትጠቀሙ እጅግ በጣም የተሻለ ነው በተጨማሪ ደግሞ በጣም ለሙዚቀኞችም ሆነ ለማንም ሰው ለማክሪ የምችለው ፋይላችሁን ባካፕ መያዝ መቻል አለባችሁ በኖርማል ሃርድ ዲስክ ባካፕ ለመያዝ SSD ሃርድ ዲስክ አያስፈልጋችሁም ኖርማል HDD ሃርድ ዲስክ ወይም ደግሞ እነዚህ ቀደም ያልኳችሁ የድሮ ሃርድ ዲስኮች ላይ እነሱ ላይ ባካፕ ፋይላችሁን መያዝ መቻል አለባችሁ
ሌላኛው ያው ከስክሪን ምን አይነት ስክሪን ነው መግዛት ያለብን ወይም ደግሞ ምን አይነት ስክሪን ነው መሆን ያለበት ኢንቹ ነው። እንግዲህ ላፕቶፓችን ላይ አብዛኛዎቹ ላፕቶፖች ያው ከ14 እና ከ15 ኢንች በላይ ናቸው በቂ ናቸው። ግን በተቻለናቅም ተለቅ ያለ ስክሪን ቢኖረን የተሻለ ነው ምክንያቱም ለማየት እንዳንቸገር ምናምን ተለቅ ያለ ስክሪን ቢኖረን የተሻለ አማራጭ ነው ያለው። አነስ ያሉ ስክሪኖች ከሆኑ ደግሞ በኤችዲኤምአይ ወይም ደግሞ በቪጂኤ ተለቅ ወዳለ ስክሪን ገዝተን በዛ የማየት አማራጭ አለ። ለዚህ ተለቅ ያለ ስክሪን የተሻለ ነው የሚሆነው። ይህን ስል ደግሞ አነስ ያሉ ስክሪኖች ከቱም አንዳንድ ላፕቶፖች ከላፕቶፕ አንጻር ማለት ዲስክቶፕ ላይ ያው መግዛታችን አይቀርም ስክሪን ለብቻ፣ ከላፕቶፕ አንጻር ግን አንዳንድ ላፕቶፖች በጣም ፓወርፉል የሆኑ ላፕቶፖች ይሆናሉ፣ ግን ስክሪናቸው ትንሽ ይሆናል። ለዛ ስክሪን ገዝተን ወይም ደግሞ ኖርማል ቲቪዎችን ገዝተን በኤችዲኤምአይ አውትፑት ወይም ደግሞ በቪዲዮ አውትፑት አውጥተን ተለቅ ባለ ስክሪን ላይ ማየት እንችላለን። ያው ዲስክቶፕ ከሆነ ግን ተለቅ ያሉ ስክሪኖችን አብረን መግዛት መቻል አለብን። ሌላኛው ግራፊክስ ካርድ ነው። ግራፊክስ ካርድ ለሙዚክ ፕሮዳክሽን ወይም ደግሞ ሙዚቃ ለማቀናበር የሚያስፈልግ ይመስላችኋል? በእርግጥ ያስፈልጋል። ግን እነዚህ ለጌሚንግ ተብሎ የሚሰሩ ግራፊክስ ካርዶች አሉ፣ እነሱ አስፈልጊ አይደሉም። ኖርማሊ ሁሉም ኮምፒውተሮች ላይ ወይም ደግሞ ሁሉም ሲፒዩዎች ላይ ኢንተግሬትድ የሆኑ ግራፊክስ ካርዶች አሉ። እነዛ ግራፊክስ ካርዶች ለጌሚንግዎቹ አይደሉም፣ አነስ ያሉ በጣም ትንሽዬ ናቸው። ኖርማል ለጀነራል ፐርፐዝ ናቸው። ሙቪ ለማየት፣ ምስል ለማየት ያንዳንዱን በቃ ቤዚክ የሆኑ ኮምፒውተሮች ላይ እናያቸው የምንችላቸው ነገሮች አሉ፣ ዲስፕሌዎች አሉ አለ። እነዛን ነገሮች ለማየት የሚሆኑ ግራፊክስ ካርድ ነው። ለዚህ በቂ ነው። እንትኑ ላይ ያለው ምንድን ነው ሲፒዩ ላይ ያለው ግራፊክስ ካርድ በቂና ከበቂ በላይ ነው። ምንም ልናደርገው የምንችለው ነገር የለም። በብዛት ሙዚቃ ላይ ልናደርገው የምንችለው ኤክስቴንድ ያስጠቅመናል። ያኛው ግራፊክስ ካርድ ሲፒዩ ላይ አብሮ ኢንተግሬትድ ሆኖ የመጣው ግራፊክስ ካርድ ማለት ነው። በኤችዲኤምአይ አውጥተን ሌላ ስክሪን ተጨማሪ ኤክስቴንድድ የሆነ ስክሪን ማየት እንችላለን። ለምሳሌ እንደምትመለከቱት እዚህ ጋር ታችና ከላይ ስክሪን አለኝ። ሁለቱን ለማድረግ እነዚህ ለጌሚንግ ተብሎ የሚሰሩ ግራፊክስ ካርዶች ነው። ትላልቅ ገንዘብ የሚያስወጡ ግራፊክስ ካርዶች አሉ፣ እነሱ አያስፈልጉም። ቤዚክ ሲፒዩ ላይ አብሮ ኢንተግሬትድ የሆኑ ግራፊክስ ካርዶች በቂ ናቸው። ለዛ ለሚውዚክ ፕሮዳክሽን ብቻ የምትፈልጉ ከሆነ ኮምፒውተር የግራፊክስ ካርድን ያላቸውን ኮምፒውተሮች በመግዛት አላስፈላጊ ወጪ ማውጣት የለባችሁም። ግን እናንተ ሙዚቃ ትሰራላችሁ፣ ተጨማሪ ደግሞ ቪዲዮ ኤዲት የምታደርጉ ከሆነ አንዳንድ ከምስል ጋር በተገናኘ ቪዲዮ ኤዲቲንግ፣ የግራፊክስ ዲዛይን የምትሰሩ ከሆነ የምትገዙት ኮምፒውተር ላይ ግራፊክስ ካርድን አማራጭ እንደ ተጨማሪ ብትይዙ አሪፍ ነው። አሁን ለምሳሌ እኔ ቪዲዮ ኤዲት አደርጋለሁ፣ ሙዚቃ ስራ አለው። ለዛ ከቪዲዮ ስራ ጋር የተያያዘ ስራ ስለምሰራ የምመርጣቸው ኮምፒውተሮች ግራፊክስ ካርድ ያላቸው ነው የምመርጠው። ለዚህ እናንተ ሙዚቃ ብቻ የምትሰሩ ከሆነ ግራፊክስ ካርድ ያለውን ኮምፒውተር መግዛት አላስፈላጊ ወጪ ማውጣት የለባችሁ። ምክንያቱም እዛ ላይ ያለው የተጫነውን ግራፊክስ ካርድ በትልቅ ዋጋ ትገዙና ግን አትጠቀሙትም፣ ስራችሁ ከዛ ጋር የተያያዘ አይደለም። ለዛ አላስፈላጊ ወጪ እንዳታወጡ ይህን ነገር ማስተዋል አለባችሁ። ሙዚቃ ብቻ የምትሰሩ ከሆነ ከቪዲዮ ኤዲቲንግ ጋር ከቪዲዮ ጋር በተያያዘ ምንም አይነት ስራ ማሰሩ ከሆነ ግራፊክስ ካርድ የሌለውን ብትገዙ አሪፍ ነው። ምክንያቱም ብዙ ገንዘብ ይቀንስላችኋል። እነዚህ የጌሚንግ ተብሎ ግራፊክስ ካርድ ያላቸው ላፕቶፖች እጅግ በጣም ውድ ስለሆኑ፣ ግን ደግሞ በተጨማሪ ቪዲዮ ኤዲት የምታደርጉ ከሆነ ሌሎችም ከግራፊክስ ዲዛይን ጋር የተያያዘ ስራ ምትሰሩ ከሆነ ግራፊክስ ካርድ ያለውን ኮምፒውተር ብትገዙ የተሻለ ነው የሚሆነው ማለት ነው። ሌላኛው የማውዝ ኦፕሽን ነው። እንግዲህ ዲስክቶፕ የምንጠቀም ከሆነ ኖርማል ማውዝ ነው የምንጠቀመው። ላፕቶፕ ላይ ግን ላዮች ላይ ያለው የማውዝ ኦፕሽን አለ። ይህንን ከምንጠቀም ማውዝ ገዝተን ብንጠቀም በጣም በተቀላጠፈ መንገድ ፕሮጀክቶችን፣ ሙዚቃዎችን የመስራት አድቫንቴጅ ይሰጠናል። ለዚህ ማውዝ እንጠቀም፣ እሱኛው ተሻለ ነው የሚሆነው። እነዚህን ሁሉ ነገሮች ካየን አሁን ደግሞ ፍሪኩዌንትሊ የሚጠይቁ ጥያቄዎች አሉ፣ እነሱ እናያለን። የመጀመሪያው ጥያቄ ብዙ ሙዚቀኞች ያው ላፕቶፕ ሊኖራቸው ይችላል፣ ምን ይላሉ? የድሮ ኮምፒውተር ነው ያለኝ ይላሉ። ቆየ ተለ ኮምፒውተር ነው ያለኝ፣ ያ ኮምፒውተር ለሚውዚክ ፕሮዳክሽን ወይ ደግሞ ሙዚቃ ለማቀናበር ይሆናል ወይ የሚል ጥያቄ አለ። አዎ ይሆናል። የትኛውም ኮምፒውተር የሚውዚክ ሶፍትዌሮችን እጅነ መጠቀም እንችላለን። ግን ማስተዋል ያለብን አዳዲስ ወይም ደግሞ አቅማቸው ከፍተኛ የሆነ ፕሮሰሰር ያላቸው ኮምፒውተሮች ከድሮ ኮምፒውተሮች በተሻለ መንገድ ሙዚቃዎችን ለመስራት፣ ትላልቅ ፋይሎችን፣ ትላልቅ ስራዎችን ለመስራት ይጠቅማሉ።
ለዛ እንደዛ ላይ መስራት እንቻለን ግን እንገደባለን ምናልባት ፐርፎርማንሳቸው ዝቅተኛ የሆኑ ኮምፒውተሮች ከሆኑ ከፐርፎርማንስ አንፃር እንቸገራለን ግን የትኛው የሙዚክ ሶፍትዌሮች መጠቀም እንቻለን ጭነን ኮምፒውተሮች ላይ እንደነገርኳችሁ ከፍተኛ ኮምፒውተሮች ሲሆኑ ምንድነው እናገኘው አድቫንቴጅ ትላልቅ ስራዎችን በቀላል በሆነ መልኩ ወይም ደግሞ በጣም ኮምፒውተራችን ሳይጫነቅ አንዳንዴ በጣም ዝቅተኛ ሞዴል ያላቸው ኮምፒውተሮች ስታክ ያደርጋሉ ክራሽ ያደርጋሉ እኔ በፊት ስታክ የነበረው ኮምፒውተር ትንሽ ዝቅ ያለ ኮምፒውተር ነበርና ስራ ነበር በደንብ ስራ ነበር በዛ ኮምፒውተር ግን ምን አይነት ችግርን ፌስ አደርጋለሁ ክራሽ ያደርግብኛል እየሰራውን ይዘጋል ኮምፒውተሩ ለዚህ አይሰራም ሳይሆን እዚህ የድሮ ኮምፒውተሮች ለሙዚቃ አይሆንም ሳይሆን እንደነዚህ አይነት ችግሮች ትላልቅ ሶፍትዌሮችን መጠቀም ከሆነ እንደነዚህ አይነት ችግሮች ጋራ ፌስ እናደርጋለን ወይም ደግሞ ክራሽ ያደርግብናል ኮምፒውተራችን እንደነዚህ አይነት ነገሮች አለው ዲስአድቫንቴጁ የኛው ነው ግን የትኛውም ኮምፒውተር ላይ የሙዚክ ሶፍትዌሮች ይሰራሉ ምናልባት እነዚህ አዳዲስ የተፈጠሩ ያሉ ወይም አዳዲስ የተሰሩ ያሉ ሶፍትዌሮች የኮምፓቲቢሊቲ ኢሹ ካላቸው የድሮ ቨርዥኖችን መጠቀም ትችላላችሁ ለዚህ በዚህ አማራጭ መስራት ትችላላችሁ የድሮ ኮምፒውተሮች ይሆናሉ ከፐርፎርማንስ አንፃር ትንሽ ያስቸግረናል ላግ ይሆናል በጣም ዝቅ ያለ የላተንሲቲ ችግር ያጋጥማል ብዙም ትላልቅ ሶፍትዌሮችን ባንጠቀም ቀላል ያሉ ሶፍትዌሮችን ተጠቅመን ቆንጆ ሙዚቃ መስራት እንችላለን ሌላኛው ፍሪኩዌንትሊ ከምጠይቁ ጥያቄዎች ውስጥ የትኛው ጄኔሬሽን ለሙዚክ ስራ አሪፍ ነው የሚል ጥያቄ አለ ያው አሁን ላይ እንደምናስተውለው አብዛኛዎቹ ፒሲዎች በጄኔሬሽኑ ይወጡ ያሉት 6ኛ 7ኛ 8ኛ ኤድስ ያለ ይከተለ አሁን አቲን 13ኛ ደርሶ መሰለኝ ለዚህ በጄኔሬሽን ነው ኮምፒውተሮች እየተሰሩ ያሉት ለዚህ ከድሮ ኮምፒውተር ከድሮ ጄኔሬሽኖች አዳዲስ ጄኔሬሽኖች የተሻለ የፐርፎርማንስ አማራጭ አላቸው በደንብ ማስተዋል ያለብን ነገር ደግሞ ጄኔሬሽኖችን ስናይ ለምሳሌ አስረኛ ጄኔሬሽን ላይ ያለ ኮር i5 ስምንተኛ ጄኔሬሽን ላይ ካለ ኮር i7 የተሻለ ነው ለዚህ እንደነዚህ አይነት ነገሮችን ማየት መቻል አለብን ደግሞ ጄኔሬሽናቸው ከፍ ከፍ ባለ ቁጥር ፐርፎርማንሳቸው በዛ መጠን ከፍ ከፍ ያለ ነው የሚሆነው ለዛ በተሰለነቀም ከፍ ያለው ጄኔሬሽኖችን በነጠቀም የተሻለ ፐርፎርማንስ ማግኘት እንችላለን እዛ ይድሩ ጄኔሬሽኖች ፐርፎርማንሳቸው ይለም ሳይሆን ያው አንፃራዊነት ነው አንፃራዊ አልገሰናዩ አዲስ ጄኔሬሽኖች የተሻለ ፐርፎርማንስ አላቸው ከዛ አንፃር ነው ሌላኛው የኮምፓቲቢሊቲ ኢሹ ነው አንዳንድ ሙዚክ ሶፍትዌሮች እኔ ለምጠቀመው ኮምፒውተር ይሆናል ወይ የሚል ኮምፓቲቢሊቲ ጥያቄ አለ ይሄን ነገር ለምሳሌ ለማየት የሎጂክ የሙዚክ ፕሮዳክሽን ሶፍትዌር ወይም ደግሞ ዳው የሚሰራው ማክ ላይ ብቻ ነው ዊንዶውስ ላይ አይሰራም አንዳንድ ሶፍትዌሮች ደግሞ ለዊንዶውስ ብቻ ተብሎ የተሰሩ አሉ ማክ ላይ የማይሰሩ አሉ እዚህ እነዛ ነገሮች አሁን እንደነገርኳችሁ ለምሳሌ አልኳችሁ ያው ሎጂክ ማክ ላይ ብቻ ነው የሚሰራው ዊንዶውስ ላይ አይሰራም አንዳንዶች ደግሞ ብዙዎች ፕለጊኖች ወይንም ብዙዎች የሙዚክ ሶፍትዌሮች ማክም ላይም ፒሲ ላይም ይሰራሉ ሌላኛው ፍሪኩዌንትሊ ከሚጠየቁ ጥያቄዎች ውስጥ ለምንድነው በብዛት ለሙዚክ ፕሮዳክሽን ወይ ደግሞ ሙዚቃ ለማቀነባበር ውድ የሆኑ ኮምፒውተሮች ሪኮመንድ የሚደረገው የሚል ጥያቄ አለ በርግጥ ጥሩ ፐርፎርም የሚያደርጉ ኮምፒውተሮችን ከፈለገን ያው ጥሩ ፐርፎርም የሚያደርጉ ኮምፒውተሮች ዋጋቸው ውድ ነው ያ ማለት ግን ሚድ ሬንጅ ላይ ያሉ ኮምፒውተሮች ለሙዚክ ስራ አይሆኑ ማለት አይደለም አይደለም ሚድ ሬንጅ ላይ ያሉ በጣም የቆዩ ኮምፒውተሮች ኮምፒውተር ከተባሉ እንዳቀማቸው ሶፍትዌሮችን ጭነን ሙዚቃ መስራት እንችላለን ግን ጥሩ ፐርፎርማንስ ያላቸው የምንሰራቸው ስራዎች በጣም ብዙ ሳምፕል ቤዝድ በጣም ብዙ ፕለጊኖች በጣም ብዙ ሲንቲሳይዘሮች በጣም ብዙ የሚክሲንግ ፕለጊኖች የምንጠቀም ከሆነ ትልቅ የሆነ ፐርፎርም ማድረግ የሚችል ኮምፒውተር ያስፈልገናል ትልቅ ሲፒዩ ያስፈልገናል ትልቅ ራም ያስፈልገናል ትልቅ ሃርድ ዲስክ ያስፈልገናል እነዚህን ሁሉ ነገሮች አንድል ማድረግ የሚችል እነዚህ ነገሮች ደግሞ በርካሽ ዋጋ ስለማናገኝ ነው ትንሽ ወደድ የሚሉት ይሄ ነገር ከግምት ውስጥ መግባት ያለበት ግዴታ ውድ መሆን ያለበት ሳይሆን ግን ፐርፎርማንሳቸው ተለቅ ያለ ፐርፎርማንስ ከፈለገን እነዛ ኮምፒውተሮች ወደድ ይላሉ ትንሽ ይሄ ፋይናሊ ምን አይነት ኮምፒውተር ሪኮመንድ ታደርገናለህ ካላችሁኝ በተቻላችሁ አቅም ቀረብ ያሉ ጄኔሬሽን ያላቸው ኮምፒውተሮችን በትከዙ የተሻለ ነው የሚሆነው ከኮር አንፃር ኳድ ኮር ያላቸው አራት ኮርና ከዛ በላይ ያላቸው ኮምፒውተሮች ቢሆኑ የተሻለ ነው የሚሆኑት እነዛ ዱዋል ኮሮች አይሆኑም ሳይሆን ግን የተሻለ ፐርፎርማንስ ለማግኘት ኳድ ኮርና ከዛ በላይ ቢሆን የተሻለ ነው የሚሆነው ኮር i5 ወይም ደግሞ ኮር i7
بنتقم يتشالر ميونو كو كوراي سري كوراي فايف لا كوراي سبب بنتقم يتشالر ميونو اندزا ماكوش لي مكاتو ماكوش كتو سناتين كلو تامت وين سوست تامت يون على مسلين يراساتشون سي بي يو مانفاكتشر كجمرو نزي ام 1 ام 2 يمي بالو تشيبوتشن وين مو بروسيسوروتشن وابرا كجمرو እንደዛ በጣም አሪፍ ናቸው ከእንትንም አንፃር ከምንድነው ከኢንቴል አሁን ከሚሰራቸው አንፃር ደግሞ አሁን የቅርብ ጄነሬሽኖችን በነገዛ የተሻለ ነው የሚሆነው ኳድ ኮር እና ከዛ በላይ ዱዋል ኮርም ይሆናል ግን በደንብ ኳድ ኮሮች ቢሆኑ የተሻለ ነገር እናገኛለን ከራም አንፃር 8GB እና ከዛ በላይ ያላቸው የተሻለ ነው የሚሆነው ሃርድ ዲስካችን ደግሞ 1 ቴራ ቢሆን አሪፍ ነው የሚሆነው ካቱም ብዙ ላይብረሪዎችን ስንይዝ ትንሽ ስለሚያስቸግረን ብዙ ፋይሎችን አንድ ለማድረግ ሃርድ ዲስካችን 1 ቴራና ከዛ በላይ ቢሆን የተሻለ ነው የሚሆነው በደም ማስተዋል ያለባችሁ ነገር ደግሞ ሙዚቃ ለተሰሩ ባካፕ የሚያስመቻል አለባችሁ በሌላ ሃርድ ዲስክ ባካፕ የሚያስመቻል አለባችሁ እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር ሰብስክራይብ ማድረጋችሁ እንዳዘነጉ ኖቲፊኬሽን ቢጫኑ ቀጣይ ላይ ማክዌስ ፒሲ የሚል ቪዲዮ ታላለው እሱ ስለቅሱ ቪዲዮ ስለቅ እንዲደርሳችሁ ሰብስክራይብ አድርጉ ኖቲፊኬሽን ቢጫኑ ኮሜንት ላይ ሐሳባችሁን ጻፉልኝ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ Thank you.